ዋትስአፕ ያርዲ ቤተሰቦች እንዴት ናችሁ? ነው ወይ ሳምንቱ እንዴት አለፈ? ዛሬ እስቲ የሆነ ቱል ማሳያችሁ። ኪሊንግ የሆነ ቱል እና ይሄ ቱል በጣም ይመቻችኋል። ቱሉን አይተ يا حرركي دي شكي دي جتيت نفقيسا عركي እና ጋይስ እንዴት ናችሁ? ዛሬ እስቲ KlingAi ሚል ቱል ነው ማሳያችሁ። ይሄኛው ደግሞ ከሌሎቹ እስካሁን ካሳየኋችሁ ለየት የሚያደርገው የራሳችሁ ኢሜጅ ላይ ነው የምትፈላሰፉት ሞር ኢንተረስቲንግ ለማድረግ ወይም ለየት ቴክኖሎጂይዝድ ወይም ደግሞ ናቹራላይዝድ ለማድረግ የራሳችሁን ኢሜጅ ማለት ነው። በቃ ማለት የተነሳችሁትን ኢሜጅ ፕሮምፕት ጽፋችሁበት ሞር ዲፈረንት ወይም ምናምን እንዲያደርግላችሁ ነው ማሳያችሁ በቀላሉ። እና እዚህ ጋር እንደምታዩት ዌብሳይቱን ዲስክሪፕሽን ላይ አስቀምጣላችኋለሁ። ከዛ ደግሞ ከጎነት መጡና መጀመሪያ ሳይን አፕ አድርጉን። ኦሬዲ ሳይን አፕ ስላደረኩ ደግሞ እንደውም ዩዝ አድርጌዋለሁ ከአሁን በፊትም እና ከዚህ በላይ ብዙ ይሰጣችኋል። ግን ያው እስካሁን ድረስ እንትን ያለኝ 73 አለኝ 73 ክሬዲት አለኝ። የናንተ አሁን ሳይት አዲስ ሳይን አፕ ስታደርጉ ሌላ ይሰጣችኋል ማለት ብዙ ይሰጣችኋል ክሬዲት። እና እናንተ መጀመሪያ ማለት ነው እንትን ማለት አለባችሁ ማለት ይሄ ኤክስፓየር ቢያደርግ አዲስ በአካውንት እየከፈታችሁ ብቻ እንደዛ መጠቀም ትችላላችሁ። እናንተ ነው የምታውቁት። አሁን እዚህ ከጎን ትመጡና AI ኢሜጅ የሚለው አለ አይደለ? እና AI ቪዲዮ የሚለው ይለው ኢሜጅ የሚለው ላይ ትገባላችሁ። እንደሱ ሶስት አይነት ፕሪፈረንስ ያሳያችኋል። የመጀመሪያው ምንድነው ፕሮምፕት ነው። ሁለተኛው ምንድነው ሪፈረንስ ኢሜጅ ነው። ከዛ አስፔክት ሬሽዮ ነው። ፕሮምፕት ላይ መጀመሪያ ያ ኢሜጃችሁ እንዴት ለየት እንዲል በምን አይነት መንገድ ወይም ቴክኖሎጂይዝ ወይም ምን አይነት እንዲመስል የምትጽፉበት የምታዙበት እንት ነው ይሄ። እና እኔ ደግሞ ዝም ብዬ ChatGPT ላይ እንደለመድኩት ChatGPT ላይ የጻፍኩት እሱ ላይ ምንድነው የሚለው write me KlingAi prompt to make my own image look more technology type with glass on number ያለው እሱ ደግሞ እንደዚህ አይነት ፕሮምፕት አጽፉልኛል። ይሄን ፕሮምፕት ኮፒ አድርጌዋለሁ። እሱ ፕሮምፕት ኮፒ ያደረኩትን ፕሮምፕት እዚህ ላይ መጣና ፔስት ለዋለሁ ማለት ነው። እና ከዛ ቀጥሎ ምንድነው ሪፈረንስ ኢሜጅ ነው። እሱ በJPG እና በፒንግ ያሉ ኢሜጅ መርጣችሁ ማስገባት አለባችሁ። እሱ አሁን ክሊክ እናርግና አንድ ኢሜጅ እንምረጥ። እናንተም የራሳችሁን ኢሜጅ መረጡ እዛው ያላችሁት ማለት ነው። ሶ የትኛው ዝም ብሎ አንድ ኢሜጅ ብትመርጡም ይቻላል። ግን አሁን ለምሳሌ ይሄን እንምረጠው ነው እርስ ትንሽ ደቂቃ እየታከሳችሁ አፕሎድ እያደረገ ስለሆነ ከዛውን አፕሎድ አድርጎልናል ኢሜጃችንን። ይሄን ኢሜጅ አሁን በምን አይነት አስፔክት ሬሽዮ እንደሚያመጣልን እንደዚህ እንደሚያመጣ ዋን ነው። ይሄ በቲክቶክ ነው፣ ይሄ በዩቲዩብ ነው። አሁን ጀነሬት ለማድረግ ምን ትላላችሁ 1.2 ክሬዲት ይወስዳል ይላል። እያንዳንዱ ችግር የለውም። ይሄውን 73 አለ ታዩታላችሁ ክሬዲቱን። ግን አሁን እንንካውና ጀነሬት ያርግልን ማለት ነው። ትንሽ ደቂቃ መታገስ ነው። እሱ በጣም ፈጣን የሆነ ቱል ነው። እንደምታዩት ዋን ቀንሶብኛል እዚህ ጋር ከ73 72 አውጥቶታል። ጀነሬት እያደረገ ነው። አሁን ይሄ ጀነሬት የሚያደርግላችሁ በጻፋችሁበት እዚህ ጋር በጻፋችሁለት ፕሮምፕት ላይ ነው አንደርስታንድ አግቶንት የሚለው። አሁን እንደምታዩት ሌላ አይነት ታሪክ ውስጥ ከተኛል ይራሱ። አሁን የለበስኩት እዚህ ጋር እንደምታዩት ቀዩን በዛ መሰረት በመውሰድ እሱ ጃኬት አድርጎታል እና በቃ ለየት ያደርገዋል። ሰዓቱን ሌላ ያደርገዋል። እዚህ ጋር የለበስኳትን ቀለበት ሳይቀር ዲቴክት ያደርገዋል የትኛው እንትን ላይ እንዳለ። እሱም የራሱን አድርጎ በቃ ፊቱንም ለየት አድርጎ ነው የሚሰራው። አሁን 4 ፋይል ይሰጣችኋል ከኔ ጋር ይመሳሰሉ ማለት ነው። በጆርኩበት የዳይሜንሽን ስታይል አድርጎ ነው እሱም እንደዛም እንትን የሚያዘረው ነው። አያችኋቸው አሁን በጣም ለየት ይላል። አሁን ይሄኛው እንደዚህ ለየት አድርጎ ነው ያመጣልኝ። በፀጉር አሰራር የራሱ ዋው ይላል። አያችሁ ያው AI ቤዝድ እንደሆነ ያስታውቃል፣ ግልጽ ነው። ግን የሆነ አይነት ቪዲዮ ክሬት ስታደርጉ የሆነ አይነት ነገር ስታደርጉ ልክ እንደ ተምኔል ያያችሁላል። አሁን መጠቀም የጀመርኩት እንደዚህ አይነት ተምኔሎችን ነው ካሁን በፊት። አሁን አያችኋቸው ለየት ያደርጋቸው። ግን የራሳችሁን ስታይል የሚያመጣው የፊታችሁ ቅርጽ ምናምን ደሴም ነው። የሆነ ነገራችሁ እናንተ እንደሚመስል ያስታውቃል። ግን ለየት አድርጎ ነው ስም ያመጣው። እና
ተጠቀሙት። ቤስት ነው እላችኋለሁ ቤተሰብ። Thank you. Have a good day.